ሰላም ሰላም እንዴት ናችሁ ቤተሰብ? ይችን ግጥም ሰብስክራይብ፣ ሼር፣ ላይክ እያደረጋችሁ እንዲሁም ኮመንት እየሰጣችሁ አበረታቱኝ እላለሁ። መልካም። ሀገር እንደዋዛ ቀየው ጭር ብሎ እንደ ጥንቱ አይደለም። ፀሐይ አልወጣችም፣ አየሩም ደስ አይልም። አፈሩ ሽታው ማዛው ተለውጧል። ሐሴት መስጠት ትቶ ሐዘንን ያሰርጻል። ሕፃናት ጨዋታ መቦረቅ ትተዋል። ከእናቶቻቸው ጉያ መውጣቱን ፈርተዋል። አልለያይ ብለው የሙጥኝ ብለዋል። የእናቶች እንባቸው ፊታቸውን ጋርዶ ከል አልብሷቸዋል ወዛቸውን ሰዶ። የአባቶች ተስፋቸው ከዓይናቸው ላይ የለም። ማለፍን መርጠዋል፣ መኖር አይመኙም። አዛውንቶች ቃላት መናገር ትተዋል። እርግማንን ምርቃት ሁለቱም ቀርተዋል። ቀየው ጭር ብሎ እንደ ጥንቱ አይደለም። ፀሐይ አልወጣችም፣ አየሩም ደስ አይልም። ብቻውን ትዝታ ቀዬ ተቆጣጥሮ አጉልቶ ያሳያል ዛሬውን አባሮ። ያ የጥንቱ ጋራ ቅጠል የለበሰው ተራቅቷል አየው ታርዟል እንደኔው። የአበባዎች ማዛ ያውድ የነበረው ጠረኑ ከርፍቷል ያሳቅቃል ዛሬው። ቀየው ጭር ብሎ እንደ ጥንቱ አይደለም። ፀሐይ አልወጣችም፣ አየሩም ደስ አይልም። ወንዞቹ ነጥፈዋል፣ ምንጮቹም ደርቀዋል። ሜዳው ገደል ሆኗል፣ የማይሆነው ሆኗል። ያላሰብነው ሆኖ ሕይወት አጨንግፏል። ደልዳላ ነው መስሎን ገደሉ በልቶናል። ሩጫችን ገቶ በድንገት ገቶናል። አካላችንን ጎድቶ ሰባብሮ ጥሎናል። ፍጹም ያላሰብነው ሆኖብን አይተናል። የተራራው ጫፉን በእጃችን ነግተናል። ሽቅብ ያየነውን ቁልቁል አይተነዋል። ያከበርነው ጋራ መውጣት የፈራነው ጫፉን ለመጎብኘት ስለት የገባነው ዛሬ ገደል ሆኗል። ወደታች ያየነው ቆሻሻውን ጥለን ውስጡን ሞላነው። በእሳት አቀጣጥለን አመድ አበላነው። በጨለማ መንገድ ሰብሮ ሲጨርሰን በስለት ደፈነው። ቀየው ጭር ብሎ እንደ ጥንቱ አይደለም። ፀሐይ አልወጣችም፣ አየሩም ደስ አይልም። መሬቱ ዘር መርቶ አላበቅልም ብሏል። እሾህ አሜኬላ ወፍ ዘራሽ አብቅሏል። ገበሬ ልፋቱ ውጤት አልባ ሆኗል። ጎተራው ተርቦ ወኔውን አክስሟል። እንኳን ወፍ ሊመግብ ልጆቹን አስርቧል። አልፎ ያጭ መጋቢው ራሱም ተርቧል። አለመኖር መርጦ ሕይወቱን ሰውቷል። ቀየው ጭር ብሎ እንደ ጥንቱ አይደለም። ፀሐይ አልወጣችም፣ አየሩም ደስ አይልም። ጓዳዋ እፍኝ አጥቶ እጇን ያሳጠረው ብሉልኝ እያለች ታጠግብ የነበረው ዛሬ ታሪክ ሆነ ሁሉንም ቀየረው። አንጀቷን ቆርጦታል፣ ማጀቷን ሰልቦታል። ውስጧን ባዶ አድርጎ ቤቷን አፍርሶታል። ጥቂት መቅመስ እንኳን እድሉን ስላጣች መስጠት የለመደች መቀበል ሽታለች። እንኳን ለልጆቿ ራሷን ሞታለች። ቀየው ጭር ብሎ እንደ ጥንቱ አይደለም። ፀሐይ አልወጣችም፣ አየሩም ደስ አይልም። መከባበር የለም እኔ በዝቶ የተዘራው ዘር ጥላቻን አፍርቶ። ከአንድነት ይልቅ መለያየት ሆኗል። ፍቅር ለጥላቻ ዙፋኑን ለቋል። ሽኩቻ ነግሶ ሰላም ጠፍቷል። ቀየው ጭር ብሎ እንደ ጥንቱ አይደለም። ፀሐይ አልወጣችም፣ አየሩም ደስ አይልም። ጭጋጋማ ሰማይ ጨለማን ጠልጥሏል። የፀሐይን ብርሃን አላሳይም ብሏል። መሬትን ከዝናብ ላያገናኝ ምሏል። የሰውን ጸሎት ከላይ ለፈጣሪ እንዳይደርስ ከልክሏል። በእርግጥ ሰውነትም የፈጣሪን ሕጉን ከልቡ ላይ ፍቋል። በትዕቢት ወጥሮ እምነቱን አላልቷል። የነገስኩኝ መስሎት ባርነት ገዝቶታል። ከክብሩ ለቆ ከታደለው ከተሰጠው ጸጋ እንደ ውሃው ዋሏል። በእምነቱም አልረጋ። መርገም ተቀብሏል። በበረከት ፈንታ ትዳሩን በትኗል። በክደት ተረታ። ቀየው ተራቆተ፣ መኖሪያው ባድሜው ተፈታ። ቀየው ጭር ብሎ እንደ ጥንቱ አይደለም። ፀሐይ አልወጣችም፣ አየሩም ደስ አይልም። የሰማይ ንጉሥ መምጫው ቀን ዘገየ። ጩኸትን አልሰማም፣ ሲቃችን አላየ። እንድል አስደፈረኝ ወሰኔን አልፌ። ከአቅሜ በላይ ሆኖ ሕጉን ተላልፌ። መቻል ስላልቻልኩኝ ዘመኔን ረግሜ። ሰው ሆኜ በሰው ከፍቶኝ ተቀይሜ። አንገቴን ወደ ላይ አሻቅቤ እያየው ጩኼ የተጣራው ስማን አድነን እላለሁ። የማያይ ይመስል ሁሉንም የማያውቅ እኔ እናገራለሁ። ባክህ አድነን ድረስልን ቶሎ ልሞት ነው እላለሁ። ነፍሴ የሱስ አለች ገንዘቤ ትመስል ሰርክ ቃትታለሁ። አድናት ይመስል እሱ ካልጠበቃት ዞትር እለፋላታለሁ። የማይጠቅም ልፋት ውጤት ያላመጣ እያለፍኩ ያለው ስጋዬ ነፍሴን ስትቀጣ። ቀየው ጭር ብሎ እንደ ጥንቱ አይደለም። ፀሐይ አልወጣችም፣ አየሩም ደስ አይልም።
የታችኛው ንጉሥ እንኳን ለእኔ ሊሆን ለራሱም አልሆነ ወንበሩ አረግርጓል አልረጋለት ብሎ ጠብ እየዘገነ አልሞላለት ብሎ ከወዲያ ወዲህ ቢል ሁሌ እየባከነ ቀዳዳው በስቶበት የሚያፈሰው በልጦ ሰላም ሲፈልጋት በጥላቻ ሰምጦ ፍቅርን ቢመኝ የተንኮል ዘር ዘርቶ የዘራውን አጭዷል ስራውን አግኝቶ ይሄ ሁሉ ሕይወት ይሄ ሁሉ እውነት ፍትህን ሰረቀ ሰበረ በደለ ሰውነት ቀየው ጭር ብሎ እንደ ጥንቱ አይደለም ፀሐይ አልወጣችም አየሩም ደስ አይልም ቀንና ማታ ወሰኑን ሳይለቁ ቀን ጨለማ ሆኖ እኔን አስጨነቁ ፀሐይ ብርሃኗን አሳይታ ነሳች ለደመና ሰጣ እየተደበቀች ደመናው አይሎ ዝናብ አልወረደም በረድ ብቻ ሆኗል እኔን ሰብል የሚያወድም አራዊቶች እንኳ ከሰው ሁሉ በልጠው ይሄው በሕጉ አሉ እስካሁን ጠብቀው ቀየው ጭር ብሎ እንደ ጥንቱ አይደለም ፀሐይ አልወጣችም አየሩም ደስ አይልም ሀገር እንደዋዛ በቀዬ ተበልጣ ኮስሳ ታየችኝ ገመናዋን ገልጣ ወተቷ ሀገሬ ተገፍታ ተንጣ ቅቤ ሆና ከላይ አንድ ቀን ልትወጣ እንደሚሆን ባውቅም ዛሬን አልሆነችም ውስጧ ተባይ ወሮ ድነት አላየችም ሀገር እንደዋዛ ቀየን ጠየቀችው ምን ሆነ ነው ብላ ራሷን አየችው ሀገር እንደዋዛ ቀየው ጭር ብሎ እንደ ጥንቱ አይደለም ፀሐይ አልወጣችም አየሩም ደስ አይልም ፍጥረታት በሙሉ በሰው ተቀይመው ወሰኑን ሕግ ስለጣሰ ዘመኑን ሳያውቀው እውነት ስለምን ነው ብለው ተናገሩ ለፈጠረን ጌታ እነሱ ሳይወዱ ከክብራቸው ላፍታ ገፈቱን ሲቀምሱ ባልሰሩት ስራ ይኖሩ ነበረው ሕጋቸው ተከብራ በፈጠረው ስህተት በሰው ልጅ ተንኮል ዓለምን በክሎኛ ምንበደል ሰው በሰራው ጥፋተኛ ምንቀጣው ፍረድ አምላካችን ስለኛ በሰው ብለው ቢናገሩ ስህተቱ ምን ላይ ነው ቀየው ጭር ብሎ እንደ ጥንቱ አይደለም ፀሐይ አልወጣችም አየሩም ደስ አይልም ዓለምን ያዳነው በአምሳሉ መጥቶ ጸጥ ብሏል መልስ አይሰጥ ትዕግስቱ በዝቶ ዓለም ስትታመስ ሰው ዓለምን ወዶ ዓለምን ሲያጠፋ ሰውነቱን ንዶ እድሜውን ሲገታ መኖሩን ሲጠላ ሰው አፈር ላፈር ሰው አካሉን ሲበላ እምነቱን ሲጠላ አለማመን ወዶ የከፈለለትን ውለታ ቢስ ሆኖ ዋጋውን ክዶ ክብሩን በቁሳቁስ ጸጋውን ለውጦ ሲታይ የሰው ልጅ ስሜቱን መርጦ ለወዱ ሲኖር ህሊናውን ሽጦ ነፍሱን ሲያጎሳቁል ስጋውን አድልቦ አእምሮ ተራብቶ መንፈሱ ተርቦ ሰው እንዴት ሰው አይሆን በጊዜ ተገዝቶ ማለፉን አያውቅም ዘላለሙን ረስቶ ጊዜያዊነቱን ዓለሙን ዘንግቶ ይኖራል ሲከፋ ሰውነቱን በልቶ ቀየው ጭር ብሎ እንደ ጥንቱ አይደለም ፀሐይ አልወጣችም አየሩም ደስ አይልም የፈጠረው አምላክ ሰውነቱን ሽቶ ከክብሩ ሲያጣው ሰውነቱን አጥቶ እንደ ጌትነቱ ያኔ ሳይቀየም አድኖት ነበረ ከወደቀበት ምድር ወርዶ እንደከበረ ዛሬ ሰው ዘንግቶ ውለታውን ረስቶ ዳግም ሲወርቃየ ሰውነቱን ሸሽቶ ያልሆነውን ሆነ ወጣ ከሰውነት ምድርን አስጨነቀ በፈጠረው ስህተት አላዋቂነቱን በጭንብል ሸፍኖ ፈጠርኩኝ እያለ ተፈጥሮን ተቃርኖ አምላኩን አስከፋ ወሰኑን ተላልፎ ጥበብ መስሎት ክደት በተንኮሉ ገዝፎ ላይደርስበት ምጥቀት አይቀመጥ አርፎ ሞቱን አፋጠነ ጣለ ዕድሜውን ጠልፎ ቀየው ጭር ብሎ እንደ ጥንቱ አይደለም ፀሐይ አልወጣችም አየሩም ደስ አይልም ያለፉት ወላጆች አገር ከነ ክብር አቆይተው ነበር በከፈሉት ዋጋ ሕይወት በመገበር ዘመናት ነጉደው እውነትን ይዘው ባህልን አሳፍረው ተውፊትን አቅፈው በእምነት ጀልባ ማዕበሉን አልፈው ሀገር ከነ ክብሯ ከነ ዳር ድንበሯ ተቀብለን ነበር ከነ ሙሉ ክብሯ ዛሬ ቀየው ጭር ብሎ እንደ ጥንቱ አይደለም ፀሐይ አልወጣችም አየሩም ደስ አይልም በወረት ተሽጣ ታሪክ በሚያጣምም ጊዜ አልፎ ጊዜ ሲደጋገም ሰውነት ቁስ በልጦት ሰውን ሰው ሲያስቀይም ሀገር እንደዋዛ ሀገር አልሆነችም ቀየ ተክቷታል ክብሯን በሚያወድም